በትግራይ ደቡባዊ ምስራቅ ዞን እንደርታ ወረዳ የአምበጣ መንጋ በሰብል ላይ ጉዳት ማድረሱ ተገለጸ። በእንደርታ ወረዳ አራቶ ቀበሌ የተከሰተውን የአምበጣ መንጋ ለመከላከል የኬሚካል ርጭትና የማባረር ስራ ተካሂዷል። ደስያሽናፊ ከሁን በትግራይ ክልል በአራት ዞኖች በ24 ወረዳዎችና በ65 ቀበሌዎች ላይ ያንበጣ መንጋ ተከስቷል። ምንም እንኳን መንጋውን ለመከላከልና ለመቆጣጠር የክልሉ ህዝብና የተለያዩ ድርጅቶች እየተረባረቡ ቢገኙም መንጋው በትግራይ ደቡባዊ ዞን ራያ ጀርጀር፣ ራያ አዘቦና ራያ አላማጣ ወረዳዎች ከፍተኛ ጉዳት አድርሷል። ባለፉት ቀናት በእንደርታ ወረዳ 8 ቀበሌዎች ላይ ተከስቶ የነበረው ያንበጣ መንጋ ህዝብና መንግስት ባደረገው ርብርብ መቆጣጠር ተችሎ ነበር። በትናንትናው ዕለት ከፍተኛ ቁጥር ያለው ያንበጣ መንጋ በወረዳው መከሰቱ ከህዝብ ቁጥጥር ውጪ በመሆኑ በሰብል ላይ መጠነኛ ጉዳት አድርሷል። በእንደርታ ወረዳ ወደ 78 ቀበሌዎች አካባቢ ባለፈው ተከስቶ ነበር። በከፍተኛ የመንግስት የባለሙያዎች እና የህዝብ ትብብር ብዙ ጉዳት ሳይደርስ ማለት ሲግኒፊካንት የሆነ ጉዳት ሳይደርስ ሊገታ ተችሏል። በዛን ሰዓት ትናንት እዚህ ካረፈበት ጊዜ ጀምሮ ግን የተወሰኑ የሰብል ምርቶችን መነካካት የጀመረበት ሁኔታ ወይም ደግሞ ጉዳት ማድረስ የጀመረበት ሁኔታ ነው ያለው። መንጋው በጣም አደገኛ ነው ብለናል። ሽፋኑም በጣም ከፍተኛ ነው ብለናል። ይሄ ደግሞ የተደራጀ ነው እንት መመከት የሚችለው ካልተደራጀ በጣም እንት ነው ሊመክተውም ሊያሸንፈውም አይችልም። እንደ ወረዳችን ከመጀመሪያ ጀምሮ በቂ ዝግጅት ስለነበረና የተደራጀ ህዝብም ስለነበር በተለይ ወጣቱም ተደራጅቶ ስለነበር ነው የመከተው እንጂ በጣም ብዙ ጉዳት ሊያደርስ ነበር። ጠላላ ረዲናን ህንድረዳት የሆነች ትሪ ወታለሁም በመድሩ ሁሉም የመከላከል ስራውን እያገዘን ነው። ግን ምን እናድርግ? ከአቅማችን በላይ ሆነ። አሸነፈን። ምን ማድረግ እንችላለን? ባለፈው አመት የተከሰተውን መንጋ 5 እና 6 ሆነን ነው ማባረር ይቻልነው። የዛሬው ግን ከትላንት ጀምረን ይሄው አለን። እንደምታዩት ምን ማድረግ ይቻላል? ታይሞይል ይየው። በዚህ መሰረትም መንጋው ከፍተኛ ጉዳት ከማድረሱ በፊት በእንደርታ ወረዳ አራቶ ቀበሌ ተገኝቶ ከሌሊት ጀምሮ የኬሚካል ርጭት እየተካሄደ ይገኛል። እዚያ ያረፈው መንጋ ወደ ሌላ አካባቢ ሄዶ ጥቃት እንዳደረሰ ግን ዛሬ በሌሊት 9 ሰዓት ማለት ነው ንጋት አካባቢ ጀምሮ ሰፊ የኬሚካል ርጭት እየተካሄደ ነው ያለው። ይሄ ደግሞ በካኖን በሞተራይዝድ እና በናፕሳኮች ታግዞ እየተካሄደ ያለው። አሁን ደግሞ የተለያየ የህብረተሰብ ክፍል የተለያዩ መስሪያ ቤቶች ከመቀሌ ወደዚህ አካባቢ የመጡ ነው ያሉት። ስለዚህ በባለሙያዎች የተመሩ የማባረር ስራ ወይም ደግሞ ወደ ሌላ አቅጣጫ የመምራት ስራ እየሰራሉ ማለት ነው። በተለይ ከትናንት ወዲያና ትናንት ሌሊት ከ8 ሰዓት ጀምሮ በኬሚካልም በጉልበትም እየጨፈጨፈውና እየተከላከለው ነው የነበረው። ባሰበው ጉዳት ላይ እንደ መንጋው ሽፋና ክብደቱ ብዙ ጉዳት አላደረሰም። ያንበጣ መንጋው በትግራይ ክልል በፍጥነት እየተስፋፋ ስለሆነም ሁሉም ህብረተሰብ በተደራጀ መልኩ አካባቢውን መጠበቅ እንዳለበትም ተጠቁሟል። ሌላ አካባቢዎች ግን አሁን ወደ ምስራቃዊ ዞን አካባቢ ወደ ማዕከላዊ ዞን አካባቢ ስፋቱ በዚህ ደረጃ እየቀጠለ ስለሚሄድ ሁሉም አካባቢ በአሁኑ ሰዓት ዝግጁነት መኖር አለበት ማለት ነው። በሁሉም አካባቢ ወደ መሃል ትግራይ፣ ወደ ምስራቅ፣ ወደ ምዕራብ አካባቢ ሊሄድ ስለሚችል ህብረተሰቡ ተደራጅቶ መቆየት አለበት። የሚያስፈልጉ በቂ ጥንቃቄና ዝግጅት ማድረግ አለበት ብዬ ነው የማስቀምጠው።